ሰላም የዩቲዩብ ቤተሰቦቻችን፣ እንደምን ከርማችኋል? እንዴት ናችሁ? ዛሬ ደግሞ አንትሮፖሎጂ ዩኒት 7 የመጨረሻውን ቻፕተር ይዤላችሁ መጥቻለሁ። እስካሁን ድረስ ከዋን ጀምሮ እስከ ሲክስ ለማየት ሞክረናል። ካላያችኋቸው ደግሞ ገብታችሁ እያቸው። ዛሬ ደግሞ ዩኒት 7 እንጀምራለን። እስካሁን ድረስ ከቨር ለማድረግ እንሞክራለን፣ ያው ብዛት ስለሚል እስከቻልነው ድረስ ለማየት እንሞክራለን። በሁለት ፓርት እናያለን ማለት ነው የዛሬውን ቻፕተር። ፕሊዝ እስካሁን ግን ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ፣ ከዛ ደግሞ የደወል ምልክቷን ተጫኗት። አዳዲስ ቪዲዮዎች ሲለቀቁ እንዲሁ ኖቲፊኬሽን ይደርሳችሁ። እንዲሁም ደግሞ ፕሊዝ ቪዲዮ ላይክ አድርጉት፣ ምክንያቱም ላይክ መደረጉ በጣም ብዙ ሰው ጋር እንዲደርስ ዋጋ ስላለው ነው። አንድ አምስት ሰከንድ ሰጣችኋለሁ። ፕሊዝ ላይክ አድርጉት። አደረጋችሁት? በጣም አሪፍ። ዛሬ የምናየው አይኬኤስ ወይም ደግሞ ኢንዲጂኒየስ ኖሌጅ ሲስተም እና ፕራክቲስን ነው የምናየው። አይኬኤስ ማለት ወይም ደግሞ ኢንዲጂኒየስ ኖሌጅ ሲስተም ማለት ሀገር በቀል እውቀት የምንለው ነው። ሀገር በቀል እውቀት ማለት አንድ ፓርቲኩላር ሎካሊቲ ያላቸው ሰዎች ወይም ደግሞ በአንድ አካባቢ የሚኖሩ ሰዎች በዛ አካባቢ በኖሩባቸው በዛ በልምዳቸው በህይወት አጋጣሚ በኦብዘርቬሽን ሊሆን ይችላል፣ በእይታ ሊሆን ይችላል፣ ወይ ኤክስፐሪመንቴሽን ሆኖ እዛ አካባቢ ላይ ያዩት ያገኙት ጥበብ እውቀት ኢትስኮል አይኬኤስ ወይም ደግሞ ኢንዲጂኒየስ ኖሌጅ ሲስተም ይባላል ማለት ነው። ይህን ደግሞ የምናገኘው በሪኮል ወይም ደግሞ በፕራክቲስ ነው። ማለትም አሁን ቤተሰቦቻችንን ስናናገር ስንጠይቃቸው ሀገር በቀል እውቀት ከሚባሉት ውስጥ አሁን ሰው ሲታመም ደማከሴ ይጠቀማል፣ ጤና አዳም ይጠቀማል ምናምን አይደለም። እነዚህ ነገሮች በፕራክቲስ ነው በልምምድ አንድ ማህበረሰብ ሲጠቀመው ስለነበረ እኛም ደግሞ ካለፈ በኋላ ስንፈልገው ያንን ነገር የምንጠቀምበት አይነት ፕራክቲስ ነው ወይም ልምድ ነው ማለት ነው። አይኬኤስ ኢንዲጂኒየስ ኖሌጅ ሲስተም ማለት ነው። በውስጡ የተለያዩ ነገሮችን ይይዛል። ለምሳሌ አይዲያስ፣ ከስተምስ፣ ታቡስ፣ ኮድስ፣ ኢንስቲትዩሽንስ፣ ቱልስ፣ ቴክኒክስ፣ አርቲፋክትስ፣ በጣም ብዙ ብዙ ነገሮች። አሁን ለምሳሌ ሀሳቦችን፣ ታቡዎችን አሁን በኢንዲጂኒየስ ኖሌጅ ሲስተም መሰረት እንደውም ሱቅ ምናምን ሄዳችሁ የምታውቁ ከሆነ ሱቆች ምን እንደሚያደርጉት በማታ ጨው አንሸጥም ይላሉ። ጀስት ኢንዲጂነስ ኖሌጅ ሲስተም ነው ያካስናል ብለው ስለሚያስቡት ነው ስለሚያስቡት። የተለያዩ ኮዶች የምንጠቀምባቸው አሁን የባህል መድኃኒቶች ተብለው የተለያዩ አካባቢዎች የባህል መድኃኒት ቤቶች አሉ። የተለያዩ እምነቶች፣ እነዚህ ሁላ የሰው ልጅ ካለፈው ትውልድ የወረሰው እዛ አካባቢ ስለሚኖር የሚያገኘው እውቀት ነው ኢንዲጂነስ ኖሌጅ ሲስተም ማለት ነው። እና በውስጡ እነዚህን ሁላ ነገሮች ኮንሲስት ያደርጋል። አይኬኤስ ሪፈርስ ቱ ቶታል ኦፍ ኖሌጅ ኤንድ ፕራክቲስስ ዌዘር ኤክስፕሊሲት ኦር ኢምፕሊሲት ዩዝድ ኢን ዘ ማኔጅመንት ኦፍ ሶሾ ኢኮኖሚክ ሳይኮሎጂካል ኤንድ ስፒሪቹዋል ፋሴትስ ኦፍ ላይፍ። እና ልክ አይኬኤስ በቃ ሪፈር የሚያደርገው ምንድን ነው አጠቃላይ ያለን እውቀት እንዲሁም ልምድ ነው። ይህም ሲባል የተለያዩ ነገሮችን ማኔጅ በማድረግ ዘርፉ ሶሻል ኖርማል ህይወት ማህበራዊ መስተጋብራችንን፣ ኢኮኖሚያዊ ህይወታችንን እንዲሁም ደግሞ ስፒሪቹዋል ወይም ደግሞ መንፈሳዊ ህይወታችንም ጭምር አጠቃሉ እኛን ዲክቴት የሚያደርገን አይነት እውቀት ነው አይኬኤስ ማለት ነው። እና አይኬኤስ ወይም ደግሞ ኢንጂነስ ኖሌጅ ሲስተም ከትውልድ ትውልድ የሚተላለፉ እንዴት ነው ከተባለ ኦራል ወይም ደግሞ በአፍ በንግግር ነው የሚተላለፈው። ለምሳሌ ካለፈው ትውልድ እንዲህ ሆኗል ብለው የሚያስተላልፉት ወይ በማይዝ ወይ በአፈ ታሪክ በተለያዩ በተረቶች በሶንግስ ወይም ደግሞ በዘፈኖች በተለያየ መልኩ አይኬኤስ ይተላለፋል ማለት ነው። ኢንተርናሽናል ኮንቴክስት ዋይል ዘ ተርም ኢንዲጂነስ ኢዝ አንደርስቱድ ሞስትሊ ባይ ኢሮፒያንስ አስ ቢንግ ሲሚላር ኦር ሲኖኒም ቱ ትራዲሽናል። እና በዓለም አቀፋዊ ኖርማሊ በኮንቴክስት ሲረዱት በኢንተርናሽናሊ ኢንዲጂነስ የሚባለውን የሚረዱት እንዴት መሰላችሁ? አውሮፓውያን ትራዲሽናል ባህላዊ ወይም ደግሞ ኦሪጂናል የሆነ ነገር ከቦታው የተገኘ አይነት ነገር አፍሪካውያንን እንዲሁም ናቲቭ አሜሪካንን ያስታውሱበታል ወይም ደግሞ ከዛ ጋር ነው አሶሼት የሚያደርጉት ወይም የሚያመሳስሉት ማለት ነው። ኢንዲጂነስ ፒፕል ሪፈር የሚያደርግልን ስፔሲፊክ ግሩፕ ወይም ደግሞ የተወሰኑ ሰዎች ናቸው። አንድን ቦታ በጣም ለረዥም ዘመናት እና ለረዥም ትውልድ በጣም ለብዙ ዘመናት አንድን አካባቢ ተቀምጠውበት እነዛ ሰዎች የራሳቸው የሆነ ባህል ያላቸው የራሳቸው የሆነ የእውቀት ሲስተም ያላቸው ናቸው ተብሎ ነው የሚወስዷቸው። ኢንዲጂነስ ፒፕል ፖሰስ ፕራክቲስ ኤንድ ፕሮቴክት ቶታል ሰም ኦፍ ኖሌጅ ኤንድ ስኪልስ ኮንስቲቲቭ ኦፍ ዴር ሚኒንግ ቢሊፍ ሲስተምስ ላይቭሊሁድ ኮንስትራክሽንስ ኤንድ ኤክስፕሬሽን ዳት ዲስቲንግዊሽ ደም ፍሮም አዘር ግሩፕስ። ኢንዲጂነስ ሰዎች የራሳቸው የሆነ ልምድ አላቸው፣ የራሳቸው የሆነ እውቀት አላቸው፣ የራሳቸው የሆነ ክህሎት አላቸው፣ የእምነት ሲስተማቸውም እንደዚሁ ማለት ነው። ይህም ምን ራሱ በውስጡ ምን ኮንሲስት ያደርጋል? ለምሳሌ ላይቭ ሊድ ናቸውን ምንድን ነው እነዛ ሰዎች የሚተዳደሩበት ከሌላ ማህበረሰብ ምን ይለያቸዋል? ይህ ሁላ ነገር
እንትን ኢንዲጂነስ ኖሌጅ ሲስተም ነው ማለት ነው በደንብ ልዩነት የሚፈጥረው ማለት ነው እዚህ ላይ the world bank definition of indigenous peoples includes close attachment to ancestral territories in the natural resources in the world bank defines ያደረገው indigenous people ምንድነው ያለው በፊት ቀደምት ዘሮቻቸው ቀደምት የነበሩት የዛ ስፔሲፊክ ሶሳይቲ የነበሩ ሰዎች ክሎዝ አታችመንት ያላቸው ሰዎች ለዛ ሪሶርስ ወይም ለሆነ ናቹራል ሪሶርሱ ክሎዝ አታችመንት ያላቸው ሰዎች ናቸው ኢንዲጂነስ ፒፕል ብሎ ነው ዲፋይን ያደረጋቸው። እንዲሁም ፕሬዘንስ ኦፍ ካስተመሪ እና ሶሻል ፖለቲካል ኢንስቲቱሽን ለምሳሌ የተለያዩ አይነት ሀገር በቀል የሆኑ ፖለቲካል ኢንስቲቱሽኖች አሁን ለምሳሌ እኛ ጋር ሶሻልም ኢኮኖሚካልም የተለያዩ አይነት ሲስተሞች አሉ ኢትዮጵያ ውስጥ አይደለ? ሀገር በቀል የሆኑ እድርን እቁብን በምናይበት ጊዜ እነዚህ ሁሉ ሀገር በቀል ናቸው። እንዲሁም ደግሞ ኢንዲጂነስ የሆነ ላንጉጅ አላቸው ደግሞ ራሳቸውን የሚገልጹበት የራሳቸው የሆነ ቋንቋ አላቸው እና ብዙ ጊዜ ከሌሎች ቋንቋዎች ለየት ያለ ነው ቋንቋቸው ማለት ነው። እንዲሁም ያ ቋንቋ ደግሞ ለዛ ካልቸራል ግሩፕ እንዲሁም ለሜምበሮቹ እንደ አይደንቲፊኬሽን ደግሞ እንደ መለያ ነው የሚታየው ከሌላ ማህበረሰብ አንጻር። ቢንግ ኢንዲጂነስ ኢዝ አባውት ኮንቲኒቲ ኦፍ ሃቢቴሽን አቦርጂናሊቲ ኤንድ ኦፍን ኢናቹራል ኮኔክሽን ቱ ዘ ላንድ። በሀገር በቀል ማለት በቃ ኢንዲጂነስ ማለት አንድ ነገር ይሄ ልምድን ማስቀጠል ኦሪጅናል መሆን ከቦታው መገኘት እንዲሁም ደግሞ ተፈጥሯዊ ከዛ ከነበርንበት መሬት ጋር ያለን ናቹራል ኮኔክሽን ተፈጥሯዊ የሆነ ኮኔክሽን ኢንዲጂነስ ያስብለናል ማለት ነው። ለምሳሌ ኮስሞሎጂን በምናይበት ጊዜ የሃዋያኖችን ምንድነው የሚሉት ዳላንዲስ አናንሲስተር ሁ ጌቭ በርስ ቱ ሃዋያንስ መሬቱ ወይም ደግሞ ምድራችን ሃዋያን ሰጥቶናል ብሎ ነው ኮስሞሎጂ የሚያወሩት ማለት ነው። ይህም ሲባል እነሱ ምንድን ነው የሚሉት እንዴት ነው ከላንዱ ወይም ደግሞ ከመሬቱ ጋር ኪንሺፕ አለን ዝምድና አለን ብለው ነው የሚያምኑት የሚወስዱት ማለት ነው። ኢትዮጵያ ውስጥ በምናይ ምንድን ነው የምንለው እትብታችን የተቀበረበት አይደለም የምንለው ይህ በቀጥ ደስ ኢትስ ደ ኮስሞሎጂ እንዲሁም ደግሞ ያለን ደግሞ ከመሬቱ ጋር ያለን ደግሞ ዝምድና ከምድሩ ጋር ያለን ዝምድና ይሄ ራሱ ከኢንዲጂነስ ጋር ይያያዛል ማለት ነው። አካዳሚክ የሆነ ደግሞ ዴፊኒሽን ለኢንዲጂነስ አይደንቲቲ ደግሞ የሚያጡት ደግሞ ኤለመንት አሉት። ለምሳሌ ሊቪንግ ኢን ትራዲሽን ቤዝድ ካልቸርስ ባህሉን ጠብቆ መኖር ሃቪንግ ፖለቲካል አውቶኖሚ ፕራየር ቱ ኮሎናሊዝም እንዲሁም ደግሞ የኢንዲጂነስ የሆነ ባህል ደግሞ የራሱ የሆነ ፖለቲካል ስልጣን ወይም ደግሞ ራስ ገዝ ነው እንዲሁም ደግሞ seeking to preserve cultural integrity in the present እንዲሁም አሁን ያለውን ደግሞ ባህል አሳትሮ ለመያዝ የሚሞክር ነው ኢንዲጂነስ አይደንቲቲ ማለት ነው። they also recognize the role of land to indigenous peoples እና ምንድነው recognize ወይም ደግሞ በደንብ ቀድም እውቅና ይሰጡታል በጣም ምድር ወይም መሬት ያንደ አካባቢ ያለ ቦታ ለሀገር በቀል ለዛው ሰዎች ትልቅ definition አለ ወይም ደግሞ ትልቅ ሮል ለሚና ይጫወታል ነው ዲፋይን የሚያደርጉት። ሰልፍ አይደንቲፊኬሽን አስ ኢንዲጂነስ ፒፕልስ አት ዘ ኢንዲቪጁዋል ሌቭል ኢንድ አክሴፕትድ ባይ ዘ ኮሚኒቲ አስ ዴር ሜምበር እንዲሁም ደግሞ የራሳቸው የሆነ አት ኢንዲቪጁዋል ሌቭል እንደ ግል በግለሰብ ደረጃ እነዛ ሰዎች ለዛ ኮሚኒቲ ሜምበር ተደርገው ነው የሚወሰዱት ማለት ነው። ሂስቶሪካል ኮንቲኒቲ ዊዝ ፕሪኮሎኒያል ኤንድ ኦር ፕሪሴትለር ሶሳይቲስ እንዲሁም ደግሞ ታሪካዊ የሆነ ኮንቲኒቲ በፊት ከነበሩ ሰዎች ጋር ነበሩ ከዛ ደግሞ ትውልዱ እየቀጠለ የሚሄድበት ማለት ነው። ቀጣዩ ደግሞ ስትሮንግ ሊንክ ቱ ቴሪቶሪስ ኤንድ ሰራውንዲንግ ናቹራል ሪሶርስስ በጣም ተጠበቅ ያለ ልምድ አለ ወንዛችን ተራራችን ሸለቆ just indigenous ስለሆኑ በደንብ ተጠበቅ ያለ ነው ግንኙነታቸው ግንኙነታቸውን አርጎ የሚወስዱት እንዲሁም ደግሞ ዲስቲንክት የሆነ ለየት ያለ ሶሻል ኢኮኖሚያዊ የሆነ ፖለቲካል የሆነ ደግሞ ሲስተም አላቸው። ቅድም እንዳልኳችሁ እድርም ብናይ ቁብም ብናይ ሰው ሰብሰብ ብሎ የሚያረጋቸው የተለያዩ እንትኖች ሴሪሞኒዎች ሊሆን ይችላሉ። እነዚህ ራሱ አንድን ሶሳይቲ ኢንዲጂነስ ነው የራሱ የሆነ ለየት ያለ ሶሻል ኢኮኖሚክና ፖለቲካል ሲስተም አለው ያስብለዋል ማለት ነው። በጨማሪ ደግሞ ዲስቲንክት ላንጉጅ ካልቸር ኤንድ ቢሊፍስ ለየት ያለ ላንጉጅ ቋንቋ አለያም ደግሞ ባህል እምነትም ያለው ነው። ፎርሜሽን ኦፍ ነን ዶሚናንት ግሩፕስ ኦፍ ሶሳይቲ እንዲሁም አንድ ሶሳይቲ ውስጥ የተለያዩ ግሩፖች ፎርም ይደረጋሉ እነዛ ግን የበላይ ነን የሚሉ ሳይሆን ኖርማል ሶሳይቲ ውስጥ ነው ነን ዶሚናንት ግሩፖች እንዲፎርም ይደረጋሉ ማለት ነው። ኤንድ ኦልሶ ሪዞልቭ ቱ ሜንቴን ሪፕሮዲስ ዘ አንሲስትራል ኢንቫይሮንመንትስ ኤንድ ሲስተምስ አስ ዲስትሪክቲቭ ፒፕል እና ምንድነው የሚያደርጉት ያላቸውን ኢንቫይሮንመንታቸውን በደንብ ጠብቀው የመቆየት ላይ የራሳቸውን ህዝብ ደግሞ በደንብ ራሱን እንዲያስቀጥል ኢንዲጂነስ ፒፕል ያው ሲወለድ ሲሄድ ነው ትውልዱ ያው መቀጠል ስለሚችለው ማለት ነው።
Regarding their number, it's estimated that there are approximately 370 million indigenous people live in some 90 countries across the world. በአጠቃላይ በዓለማችን ወደ 370 ሚሊዮን ኢንዲጂነስ ፒፕል ነው የሚኖሩት አንድ አካባቢ ላይ። እንዲሁም አጠቃላይ ሲወሰድ ወደ 90 ሀገራቶች ላይ ማለት ነው። ነገር ግን ከዓለም ከወርልድ ፖፑሌሽን አጠቃላይ እንትን የሚያረጉት ወይም ደግሞ ኮንስቲቱት የሚያረጉት 5% ብቻ ነው ከወርልድ ፖፑሌሽን። They make up 50% of the world's disadvantage. ከአጠቃላይ ደግሞ ወርልድስ ዲስአድቫንቴጅ ከሚባለው ግሩፕ ደግሞ 15%ን ኮንስቲቱት ያደርጋሉ ማለት ነው። Of the 7000 languages in the world today, it is estimated that more than 4000 are spoken by the indigenous peoples. ዓለማችን ላይ ካሉት ከ7000 ቋንቋዎች ውስጥ ባለማችን ላይ ካሉት አሁን ላይ የሚገመተው ወደ 4000 የሚሆነው spoken የሚነገረው በindigenous people ነው ማለት ነው። ያጠኑ ለምን ደግሞ ኢንዲጂነስ ኖሌጅ ነው። ኢንዲጂነስ ኖሌጅ የምንለው በዋረን በተባለው ሰው መሰረት ኢንዲጂነስ ኖሌጅ ማለት ሎካል ኖሌጅ ነው። ደግሞ አንድ አካባቢ በራሳችን የምናውቀው ሎካል አንድ አካባቢ ላይ የሚታወቀው እውቀት ነው። ይህም ሲባል ያ ኖሌጅ ኢትስ ዩኒክ ቱ ኤ ጊቨን ካልቸር ኦር ሶሳይቲ ለዛ ማህበረሰብ ወይ ለዛ ባህል ለየት ያለ እውቀት ነው ማለት ነው። I see contrasts with the international knowledge system generated by universities, research institutions and private firms. I see contrast የሚያረጋው ከኢንተርናሽናል ኖሌጅ ደግሞ ከዓለም አቀፍ እውቀት ጋር ኮንትራስት ሲያረግ ይህም ሲባል የተለያዩ ዩኒቨርሲቲዎች ሪሰርች ኢንስቲትዩሽኖች በቃ ይሄ አካዳሚክ የሚባለው ቦታ ላይ ወይም ዘመናዊ እውቀት ላይ የሚባለው ጋር እንዲሁ ኮንትራስት የሚያረግ ነው። አይ ኬ የተለያዩ አይነት የተለያዩ ናቸው ወይም ደግሞ ልዩነት አላቸው። ነገር ግን ክሎዝሊ ደግሞ ሪሌትድ የሚደረግበት ደግሞ ስሞች አሉ። ለምሳሌ ፎልክ ኖሌጅ ይባላል፣ ሎካል ኖሌጅ ወይም ደግሞ ዊዝደም አንድ አካባቢ ያለ እውቀት ወይም ጥበብ ይባላል፣ ነን ፎርማል ኖሌጅ ይባላል፣ ኢንዲጂነስ ቴክኒካል ኖሌጅ ይባላል። በጣም ብዙ ስም ነው ያለው። Indigenous knowledge is the knowledge that people in a given community have developed over time and that continues to develop. Indigenous ወይም ደግሞ ሀገር በቀል እውቀት ማለት እውቀት ሆኖ አንድ አካባቢ ላይ ያሉ ሰዎች ያዳበሩት ሲሆን በጊዜ ቆይታ እንዲሁ ደግሞ ያም መዳበር ወይም ደግሞ የዛ እውቀት መጎልበት ደግሞ ከጊዜ ሂደት ጋር የሚቀጥል አይነት ነገር ነው ማለት ነው። ይሄም ደግሞ በደንብ ራሱን ቢዝ ያደረገው ወይም ደግሞ በኤክስፒሪየንስ ነው ማለትም ያን ነገር ድግግሞች ላይ በየክፍለ ዘመናት በተለያየ ጥቅም ላይ እየዋለ ያ ነገር በተለያዩ ኢንቫይሮንመንቶች ወይም ደግሞ አካባቢዎች ላይ በተለያዩ ባህሎች ላይ ያ ነገር በደንብ እየተለማመዱት የመጣው እውቀት ነው ማለት ነው። ኢንዲጂነስ ኖሌጅ እንዲሁም ደግሞ ዳይናሚክ እና ቼንጂንግ ነው። ከአንድ ትውልድ አንድ ትውልድ እየተቀየረ ወይ ደግሞ ለውጥ እየተደረገበት የሚመጣ ነው። ለምሳሌ አሁን የአማርኛ ቋንቋን በምናይበት ጊዜ ስታቲክ እንደነበረ አሁን በ1900 የነበረው አማርኛን ይነገርበት የነበረው ስልትና አሁን ላይ ይነገርበት የነበረው ስልት በጣም ይለያያል። ዳይናሚክ እና ቼንጂንግ ነው። ያኗኗር ህይወታችንም የምንጠቀምበትም ነገር እንዲሁ ማለት ነው ለውጥ አለው። ቀጣይ የምናየው ደግሞ ስፔሻል ፊቸርስ ኦፍ ኢንዲጂነስ ኖሌጅ ወይም ደግሞ ኢንዲጂነስ ኖሌጅን ለየት የሚያረጋቸው ልዩ የሚያረጋቸውን ፊቸር ወይም ባህሪዎች ነው የምናየው። የመጀመሪያው ስፔሻል ፊቸር የሚባለው ኢንዲጂነስ ኖሌጅ ሎካል መሆኑ ነው። ማለትም ሎካል ሲባል ያ እውቀት ለአንድ ኮሚኒቲ ከአንድ ኮሚኒቲ የወጣ ነው፣ እንዲሁም ደግሞ በዚያው ካልቸራል ትራዲሽን ወይም ደግሞ ባህላዊ ልምድ ውስጥ የቆየ ነው ማለት ነው። የመጀመሪያው እንትኑ። ሁለተኛው ደግሞ ታስቲክ ኖሌጅ ኤንድ ዴርፎር ኖት ኢዚሊ ኮዲፋይብል፣ እንዲሁ በደንብ የሚታወቅ እውቀት ነው፣ እዛ አካባቢ ላይ ይጠቀሙበታል። ነገር ግን ኢዚሊ ኮዲፋይብል ወይም ደግሞ ጀስት ተቀብለል ወይ ልንጽፈው ልንተገብረው ብንል ይሄ በቀላሉ የሚወሰድ አይነት እውቀት ግን አይደለም። ሶስተኛው ደግሞ ባህሪ ትራንስሚትድ ኦራሊ ኦር ትሩ ኢሚቴሽን ኦር ኤንድ ዲሞንስትሬሽን፣ እንዲህ ደግሞ የሚተላለፈው ደግሞ በቃል ነው፣ በቃል ይተላለፋል ወይም ደግሞ ኢሚቴት በማድረግ አንዱ ያደረገውን ቀጣይ ደግሞ ሌላኛው ያደርጋል፣ በዲሞንስትሬሽን ማለት ነው። ኮዲፋይ ቢደረግ ይህ እውቀት ብዙ ጊዜ ሰም ኦፍ ኢትስ ፕሮፐርቲ ወይም ደግሞ የራሱ የሆነ የተወሰኑ ባህሪዎች ሎስ ወይም ደግሞ እንዲያጣ ያደርገዋል ማለት ነው። አራተኛው ደግሞ ኢትስ ኤክስፒሪየንሻል ራደር ዛን ቴዎሪቲካል ኖሌጅ፣ ጀስት እውቀት ላይ ከምናየው ይልቅ አብዛኛው ይሄ በልምምድ የሚመጣ ወይም ደግሞ በላብራቶሪ እንደ በሙከራ የሚያልፍ አይነት ነገር ነው። ለምሳሌ የተለያዩ ቅመማዎች ምኖች ጀስት ቴዎሪካል ኖሌጅ ሳይሆን
አብዛኞቹ ያሉት አብዛኞቹ ምንድናቸው? በደምብ ይመጡ የሚሞከሩ ናቸው ማለት ነው። አምስተኛው ካራክተሪስቲክስ ደግሞ learn through repetition which is a defining characteristics of tradition even when the new knowledge is added. እንዲሁም ደግሞ የሚለመደው ደግሞ በrepetition ነው፣ በድግግሞሽ ነው ማለት ነው። በዚሁ ደግሞ አዳዲስ ውቀትም እየተጨመረ ይሄዳል። ስድስተኛው ደግሞ constantly changing ነው። ይሄም ሲባል የተወሰነ የሚጠፋም አለ አዲስ የሚጨመርበትም አለ ኢንዲጂነስ ኖሌጅ ላይ ማለት ነው። ያው ብዙ ጊዜ ኤክስተርናል ወይም ደግሞ ውጭ ያሉ ኦብዘርቨሮች አይ ኖርማል ስታቲክ ነው ለውጥ የለውም በኋላም ቢሉም፣ ነገር ግን ከጊዜ ጊዜ ከትውልድ ትውልድ የተለያዩ ፋክተሮች ኢንዲጂነስ ኖሌጅን ላይ ጫና ስለሚያመጡ ሰምሃው ስታቲክ ሳይሆን ለውጥ አለው ቼንጅ በደንብ አለ ማለት ነው። ለዛሬ እንግዲህ እስከዚህ ድረስ አይተናል። አሁን ደግሞ ቀጣይ ደግሞ ፓርቱን ለቅላችኋለሁ እና ፕሊስ ካውን ቪዲዮ ላይክ ካደረጋችሁት ላይክ አድርጉት፣ ሰብስክራይብ ካደረጋችሁ ደግሞ ሰብስክራይብ አድርጉና ቤተሰብኑን ቪዲዮን ደግሞ ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁ ሼር አድርጉላቸው። ቴሌግራም ደግሞ ቻናላችን አለ ፍሬሽማን ቱቶሪያል ፎሮ ወይም ደግሞ ኢትዮ ፍሬሽማን ቱቶሪያል ሴንተር ብላችሁ ሰርች ብታደርጉ ታገኙናላችሁ። እዛ ላይ የተለያዩ ፓወር ፖይንቶችና ፈተናዎች አሉ፣ ግቡና እዩዋቸው። መልካም ጥናት ይሁንላችሁ። ቻው ቻው።